ሰላም ጤና ይስጥልን ተመልካቾቻችን እንደምናላችሁ ይህ ጂኤምኤም ቴሌቪዥን ነው ጂኤምኤም ቴሌቪዥን ከማልዳ ጀምሮ በተለያዩ ዝግጅቶች ወድናንተ ሲደርስ ቆይቷል አሁን ደግሞ የተለያዩ አጫጭር መረጃዎችን ወድናንተ እናደርስበት ሰዓት ላይ እንገኛለን አብራችሁን ቆዩ ወደ መጀመሪያው መረጃችን ስናልፍ የኮሮና ቫይረስ ከተከሰተ ጊዜ ጀምሮ ዓለማችንን እያስጨነቀ ይገኛል። ወደ አፍሪካ መጥቶ እንደዚሁም አገራችን ላይ በከፍተኛ ደረጃ ለህዝብ መነጋገሪያና ያስቸኳይ ጊዜ አዋጅ እስከሚታወጅ ድረስ ደርሷል። ይህንን ዓለማችንና አገራችንን እያስጨነቀ ያለውን የኮሮና ቫይረስ ወረርሽኝ በተመለከተ በተለያዩ የቤተ እምነቶች የጸሎት መርሃ ግብሮች ሲደረጉ ቆይተዋል። አሁን ደግሞ የኢትዮጵያ አብያተ ክርስቲያናት ህብረት የጸሎት መርሃ ግብር ማዘጋጀቱን አስታውቋል። ከዛሬ ግንቦት 10 ጀምሮ እስከ 16 ድረስ ለ7 ተከታታይ ቀናት ክርስቲያኑ ማህበረሰብ በጸሎት እንዲቆይ ጥሪውን አስተላልፏል። በስሜ የተጠሩት ህዝብ ሰውነታቸውን አዋርዶ ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ ኃጢአታቸውንም ይቅር እላለሁ ምድራቸውንም እፈውሳለሁ ይላል። በርግጥም እግዚአብሔር በእውነተኛና በተዋረደ ልብ የሚደረግን ጸሎት ያደምጣል። በኢትዮጵያ ወንጌላዊያን አብያተ ክርስቲያናት የተዘጋጀ አገር አቀፍ የንስሐና የአንድነት ጊዜ ፕሮግራም ስላለ በዚህ ፕሮግራም ላይ በየቤታችሁ እንድትከታተሉ ለጌታ ፍቅር ጠይቃለሁ። እግዚአብሔር ጸጋውን አብዛላችሁ ሰላሙን ይስጣችሁ። የዚህ የሰባት ቀን ጸሎት መርሃ ግብር በመለኮት ምሪት እንደ መንፈስ ቅዱስ ሐሳብ በራእይ የተዘጋጀ ነው። ከዚህ ምድር የሚጸለየው ጸሎት እንግዲህ እግዚአብሔር የሰጠኝን በያሪኮ ውስጥ ያለውን ነው እግዚአብሔር የሰጠኝ። አሁን በሚነረው በሰባት ቀን ጸሎት እስራኤላኖች ከዞር በኋላ በመስጋና ያሪኮ እንደወደቀ እንግዲህ በሰባተኛው ቀን የመስጋና ቀን ይኖራናል። ይህ የጾም ጸሎት ጊዜ ለተከታታይ 7 ቀናት ይቆያል። በመጀመሪያው ቀን ስለ ግል ህይወት በጌታ ፊት ንስሐ መግባት፣ በሁለተኛው ቀን እርስ በርስ ምህረትና ይቅርታን መደራረግ፣ በሶስተኛው ቀን ስለ ሀገርና ስለ ህዝብ መጸለይ፣ በአራተኛው ቀን ደዌንና ወረርሽኙን ከምድር ላይ የማስወገድ ጸሎት፣ በአምስተኛው ቀን ፍቅርና አንድነት በመድራችን ላይ እንዲመጣ መጸለይና ማወጅ፣ በስድስተኛው ቀን በመካከላችን ያሉትን ድሆችና ችግረኞችን የመርዳት ጥሪና ተግባር፣ በሰባተኛው ቀን በምስጋና በአምልኮና በእውነተኛ መመለስ በጌታ ፊት መሆን። አሁንም ለሰው ሳይሆን ለእግዚአብሔር ቀን በሆነ በእውነተኛ ልብ ወደ እግዚአብሔር በመመለስ ወደ እግዚአብሔር እንድንጸልይ ያስፈልጋል። ቅዱሳን ሁሉ በያላችሁበት ስፍራ በቤት በስራ ቦታ በመንገድ ላይ እንዲሁም በተለያየ ሁኔታ ውስጥ ሆናችሁ በህብረት እንድንጸልይ ጥሪያችንን እናቀርባለን። ጸሎት ለኢትዮጵያ፣ ለአፍሪካ፣ ለዓለም ሁሉ መፍትሄ እንደሚሆን እናምናለን። በዚህ መርሃ ግብር ላይ ሁላችሁም ተገኝታችሁ ፕሮግራሙን ተሳተፉ በጌታ ፍቅር እንጠይቃለን። ምክንያቱም በጸሎት የማይመለስ ጥያቄ ስለሌለ በዚህ ዘመን ደግሞ ጸሎት የምናደርግበት ጊዜ ስለሆነ ሁላችሁም በዚህ ፕሮግራም ላይ እንድትካፈሉና ፕሮግራሙን እንድትከታተሉ በጌታ ፍቅር ጠይቃለሁ። ከዚህ ራይ ጋር አብራችሁ በመቆም ድጋፍ ማድረግ ለምትፈልጉ በቀጣዩ ስልክ ቁጥር በመደወል ልታገኙን ትችላላችሁ። ኑ በህብረት በንስሐ በእግዚአብሔር ፊት እንሆን። በሮችን ተከፍተው፣ ኢኮኖሚ ተከፍተው፣ ነገሮቻችን ሁሉ ተከፍተው ወደ ኖርማላይዝ እግዚአብሔር እንደሚያደርገው እናምናለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከዚህ ከኮሮና ቫይረስ ወረርሽኝ ሳንወጣ በመቀሌ ከተማ ካስቸኳይ ጊዜ አዋጁ ጋር በተያያዘ ከጸጥታ ኃይሎች ጋር በተፈጠረ ግጭት የሰው ህይወት መጥፋቱን ሪፖርተር ጋዜጣ ዘግቧል። የአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በመቀሌ ከተማ በተደጋጋሚ ግጭቶች የተስተዋሉ መሆኑን የዘገበው ጋዜጣው በግጭቱ ህይወትም ሲጠፋ ይህ የመጀመሪያ አይደለም ብሏል። አሁን በተፈጠረው ግጭት የአንድ ወጣት ህይወት ሲጠፋ በግድያው የተጠረጠረው ፖሊስም በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ዘገባው ያመለክታል። ምርጫው እንዲራዘም
የተደረሰውን ሳኔ ተመርኩሶ ህገ መንግስት ትርጉም ሊሰጣው ለፌዴሬሽን ምክር ቤት መላኩን በተመለከተ ጉዳዩን ያያያለው የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ባለሙያዎችን መጋበዙ ማስታወቀው በሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ጋር በተያያዘ ቀጣይ ሀገር አቀፍ ምርጫ ህገ መንግስታዊ በሆነ መንገድ ሊራዘም በሚችልበት ሁኔታ ላይ የህዝብ ተወካዮች ምክር ቤት በጠየቀው መሰረት ህገ መንግስታዊ ትርጉም ያስፈልጋቸዋል ተብሎ በግልጽ በተጠቀሱ 3 አንቀጾች ላይ የውሳኔ ሐሳብ እንዲሰጥባቸው ለህገ መንግስት ጉዳዮች አጣሪ ጉባኤ መመረታቸውን ተከትሎ ጉባኤው ለውሳኔው እንዲረዳው በአገሪቱ የሚገኙ ከፍተኛ የህገ መንግስት ባለሙያዎችን አስተያየት እንዲሰጡበት ጥሪ ማድረጋቸውን የህገ መንግስት አጣሪ ጉባኤ ሰብሳቢ የሆኑት ወይዘሮ ማዛ ሽናፊ ለመገናኛ ብዙሃን ገልጠዋል። በየቀኑ የጤና ሚኒስቴር የኮሮና ቫይረስ ወረርሽኝ በተመለከተ በሚያወጣው መረጃ መሰረት ዛሬ ባወጣው መረጃ ባለፉት 24 ሰዓት ውስጥ በተደረገው 1775 የላብራቶሪ ምርመራ 35 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በዚህ መረጃ መሰረት በአጠቃላይ በአገራችን እስከዛሬ ድረስ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 352 መድረሱን ያመለክታል። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን አጫጭር መረጃዎችን ነው። አሁን ደግሞ ከሀገር ውስጥ መረጃዎች ወደ ዓለም አቀፍ መረጃዎች እናልፋለን። በእስራኤል የቻይና አምባሳደር ሆነው ሲሰሩ የቆዩት ዲፕሎማት በቴል አቪቭ መኖሪያ ቤታቸው ውስጥ ባልታወቀ ሁኔታ ሞተው መገኘታቸውን የመገናኛ ብዙሃን ዘግቧል። የ58 ዓመቱ ዱቤ ሞተው የተገኙት በመኝታ ክፍላቸው ባልጋቸው ላይ እንደተኙ ሲሆን ለመሞታቸው ምክንያት ምን እንደሆነ እስካሁን ምንም የተባለ ነገር የለም። አምባሳደሩ በእስራኤል በቅርቡ የተሾሙ ሲሆን ከዚህ በፊትም ዩክሬን ውስጥ የቻይና ልዑክ ሆነው ሲሰሩ እንደነበር ዘገባው ያመለክታል። ወደ መጨረሻው ዘገባችን ስናልፍ በኮሮና ቫይረስ ወረርሽኝ ምክንያት አሜሪካ ከ20 እስከ 30 በመቶ የሚደርስ የንግድ ኪሳራ ያጋጥማት እንደሚችል የፌዴራል መንግስቱ ግምጃ ቤት ኃላፊ ተናገሩ። ጄሮም ፓውል ለቢቢሲ በሰጡት መረጃ መሰረት የኢኮኖሚ መቀዛቀዙ በወራት ውስጥ ሊያበቃ የሚችል ብቻ ሳይሆን እስከ ቀጣዩ ዓመትም ሊሻገር እንደሚችል አስጠንቅቀዋል። እንደ ባለስልጣኑ አባባል የሀገሪቱ ኢኮኖሚ ከወደቀበት ለመነሳትና ወደ ነበረበት ለመመለስ ለወረርሽኙ ክትባት እስኪገኝ ድረስ መቆየት ሊያስፈልገው እንደሚችልም ጠቁመዋል። የኮሮና ቫይረስ ባስከተለው ጫና ምክንያት ከ36 ሚሊዮን በላይ አሜሪካውያን ስራቸውን በማጣታቸው የመንግስትን ድጋፍ ለማግኘት ማመልከቻ ማስገባታቸውን ጨምሮ ተናግሯል። ጄሮም ፓውል አክለው ሲናገሩ በአሁኑ ወቅት ከባድ ችግር አጋጥሞናል። ዜጎች ያሉበትን ስቃይ በቃላት መግለጽ ያስቸግራል። ቢሆንም ግን ጊዜ ሊወስድብን ይችላል እንጂ ኢኮኖሚው ማገገሙ አይቀርም በማለት ተስፋቸውን ገልጠዋል። ተመልካቾቻችን እስካሁን ስትከታተሉ ቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ አጫጭር መረጃዎችን ነበር። ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በተጨማሪ ደግሞ የጂኤምኤም ዝግጅቶች ያመለጧችሁ ካሉ እንደገና ማየት የምትፈልጉ ጂኤምኤም ቲቪ ኢትዮጵያ ብላችሁ ዩቲዩብ ውስጥ በመግባት ማግኘት ትችላላችሁ። ባያችሁት ፕሮግራም ላይም ሀሳብ አስተያየት ካላችሁ እዛ ላይ ብታስቀምጡ የእናንተን ሀሳብ አስተያየት ተመልክተን ተጨማሪ ዝግጅቶችን ለማዘጋጀትና ተጨማሪ ፕሮግራሞችን ለመስራት ይጠቅመናል። በተጨማሪ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። እኔ በኩል ጨረስኩኝ። ሰላም።